አዲስ 1877 ይህ ያዲስ 1879 የራስጌ ማስታወሻ ነው። ኢጣሊያኖች የአድዋው ክተት አዋጅ እንደታወጀ ከፍተኛ የጦር አመራሮችን በጥቅም ለመያዝ መንቀሳቀስ ጀመረ። ኢጣሊያኖች ንጉስ ሚካኤልን ባጤ ሚሊክ አዝነዋል፣ ባንዳንድ ነገሮች ተገፍተዋል ብለው ቀረቧቸው። በሚስጥርም እኛ የፈለጉትን እናደርገውታለን ከኛ ጋር ይወግኗሏቸው። ንጉስ ሚካኤል ለመሆኑ ከናንተ ጋር በሆን የማገኘው ምንድነው ብሎ ጠየቁ። ጥቅማጥቅሞቻቸው አንድ በአንድ ተነገራቸው። ከዚያስ መኖሪያዬ የት ነው? መጨረሻይስ ምንድነው ብሎ ጠየቁ። ድሉ የኛ ከሆነ የኢትዮጵያ ንጉስ እናደርገውታለን፣ ሀገራችን ወስደን ተንቀባረው ይኖራሉ ብለው መለሱላቸው። ንጉስ ሚካኤል ይሄኔ ፈገግ አሉ። አሳ ከውሃ ወጥቶ መኖር እንደማይችለው እኔም ከኢትዮጵያ ወጥቼ መኖር አልችልም። ሀገሬ ኢትዮጵያ ነች፣ መቀበሪያዬ ኢትዮጵያ ነች። ከዚህ ውጪ ምንም የለኝም። እናንተም ያቀረባችሁትን አይቼዋለሁ። በሀገሬ ምድር ላይ ሆናችሁ ኢትዮጵያን የምታክል ባለ ታሪካዊት ሀገር ወራችሁ በግድ ከኛ ጋር ወግኑ ማለታችሁ ነውር ነው። እናንተ ጣልያኖች ዝም ብዬ ሳያችሁ ብዙ ነገር ይጎላችኋል። እኛን ኢትዮጵያንን ፈጽሞ አታውቁንም። ለጊዜያዊ ጥቅም ብሎ የቀረባችሁ የወደዳችሁ እንዳይመስላችሁ። በእኛው ችግር ተገፍቶ ከእናንተ ጋር የዋለውን ወዳጅ አድርጋችሁ ትመለከታላችሁ። ለጊዜው ነው እንጂ ሁሉ ነገር ልቡ ከእኛው ጋር ነው። አሁንም እኔን እያላችሁ ያላችሁት ለኢጣሊያ ወግነህ ወገንህን ውጋ የሚለውን ነውና እኔ ከወገኔ ጋር ሆኜ ሁሉን ነገር በድል እንደምንወጣ አንጠራጠርም በማለት እርግጡን ሲናገሩ፣ ጣልያኖች የንጉስ ሚካኤል ነገር አልሆነም ሌላ እንፈልግ ብለው ሌላ የሚያሽፈቱትን ሰው ማፈላለግ ጀመሩ። ውድ ያዲስ 1879 አድማጮች፣ ከሀገርም በላይ ሀገር ለሆነችው ኢትዮጵያ ክብር ፍቅር ይኑረን። የሀገራችንን ምስጢር እንጠብቅ። ሀገራችንን ለጥቂት ጥቅም ብለን አንለውጥ። ሁሉ ነገር የሚያምረው በሀገር ነው። ሁሉ ነገር የሚሆነው በሀገራችን በፍቅር በሰላም ስንኖር ነውና እየተነጋገርን እየተመካከርን ሀገራችን የምታድግበትን መላ እንዘይድ። ይህንንም አመቻጣ ነው። ከሀገርም በላይ ሀገር ለሆነች ኢትዮጵያ ምድር ላይ እየኖርን ችግር ፈተናውን እያለፍን ለሀገራችንም ለውጥ ለማምጣት እየተጋን እዚህ ደርሰናል። ወደፊትም በዚሁ መልክ ከቀጠልን ብዙ ለውጥ እናመጣለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙንም ያዙ። አዲስ 1877